እንደውም ሌት ፒፒኤን እንዴት እንደምናወልቅ አሳያችኋለሁ። ይሄም በሲዲሲ የተደገፈ ነው። ሁለት አይነት መንገዶች አሉ። አሁን ግን የመጀመሪያውን መንገድ ነው የማሳያችሁ። መጀመሪያ የምታደርጉት እጃችሁ በጣም ቆሻሻ ነው፣ ግሎቭ መውለቅ አለበት። መጀመሪያ እንዴት ግሎቭ እንደምታደርጉ መቼም ታውቃላችሁ። ከዛም ቆሻሻ ሳትነኩ ቀስ ብላችሁ ንጹህን ፓርት ገብታችሁ እጃችሁን ሳትነኩ ቆሻሻ ታወጣላችሁ። ምናልባት እኔ እየሰራችሁን ቆሻሻ ከነካችሁ እጃችሁን መታጠብ አለባችሁ። ከዛም አይሽልደን ወይ ደግሞ ጋቦሴን አወልቃለሁ። ከዛ የሚቀጥለው ደግሞ ጋውኔን ማውለቅ ነው። ሁለተኛው መንገድ ምንድን ነው? ጋውኑን እና ግሎቭን አንድ ላይ ነው የሚያወልቁት። በዚህ በመጀመሪያው ግን መጀመሪያ ግሎቭን ከዛ አይሽልዱን ነው ያወለቁት። ከዛ እንደዚህ ሰብስባችሁ ስረኛውን ፓርት ለመንካት ታወጣላችሁ። የመጨረሻው ማስክ ነው።